የትራንስፖርት ሚኒስትር በበጀት እጥረት የተለያዩ ስራዎችን በአግባቡ ለመፈጸም አለመቻሉን ገለጸ ባለፉት አመታት ከ300 ቢሊዮን ብር በላይ ወጪ በማድረግ ከ30 ኪሎ ሜትር በላይ መንገድ ቢገነባም የመንገዶቹን ደህንነት ለመጠበቅና በጊዜው ጥገና ለማድረግ የተመደበው በጀት በጣም አነስተኛ በመሆኑ መንገዶቹን መጠገን አልቻልኩም ብሏል የሚኒስትር መስሪያ ቤቱ ሪፖርት እንደሚያስረዳው የገንዘብ እጥረቱ የተጀመሩ የባቡር ና የተሽከርካሪ መሰረተ ልማቶች በታቀደላቸው ጊዜ እንዳይጠናቀቁ አድርጓል ብሏል። በሌላም በኩል የአዲስ አበባን የህዝብ ትራንስፖርት ችግር ለመቅረፍ የፐብሊክ ሰርቪስ የሰራተኞች የትራንስፖርት አገልግሎት ድርጅት ተጨማሪ አውቶቡሶችን ለመግዛትና ና የዲፖ ግንባታ ለማድረግ ቢያስብም በበጀት እጥረቱ ምክንያት አለመሳካቱ ተገልጿል በኢትዮጵያ መንገዶች ባለስልጣን በኩል በአሁኑ ወቅት እየተገነቡ ያሉት ፕሮጀክቶች በ2010 በጀት አመት በጀት የተፈቀደላቸው ብቻ ናቸው በአሁኑ ወቅት ሰ0ሺህ ኪሎ ሜትር ብቻ መንገድ ያላት ኢትዮጵያ የሚያስፈልጋት መንገድ ግን ከ500 ኪሎ ሜትር ሜትር በላይ መንገድ ነው ተብሏል ባሳለፍ ሳምንት በተከበረው የላንድሮቨር ቀን ላይ ዲፌንደር የተሰኘውን ቀደምት የላንድሮቨር ሞዴል በአዲስ መልክ በቀጣዩ አመት ለገበያ ለማቅረብ መዘጋጀቱን ኩባንያው ገለጸ ይህ አራት በአራት የሆነው ተሽከርካሪ በአሁኑ ጊዜ በአለም ዙሪያ እጅግ በጣም አስቸጋሪ በሆኑ አካባቢዎች ና የአየር ንብረቶች የአንድ ነጥብ ሁለት ማይሎችን በመንዳት ጥንካሬውን ተፈትሾ የተጠናቀቀ ሲሆን ልክ ከዚህ በፊት እንደነበረው የዲፌንደር ሞዴል ከባባድ ሸክሞችን መሸከም በአስቸጋሪ መንገዶች ና የአየር ጸባዮች ውስጥ ያለምንም ችግር መጓዝ የሚችል ና ከዚህ ቀደም ከነበረው የዚሁ ሞዴል ተሽከርካሪ ተሻሽሎ የቀረበ ነው ካምፓኒው አያይዞም ዲፌንደር ስፖርት የተሰኘ የስፖርት ሞዴሉን በተለያዩ የቦዲ አማራጮች ና በኤሌክትሪክ ሞተር የሚሰራ ምርቱን እንደ አውሮፓውያን አጣጠር በ2024 ለገበያ እንደሚያቀርብ ተናግሯል ይህ ሞዴል ለመጀመሪያ ጊዜ ለአለም የተዋወቀው ከ71 አመት በፊት 1948 በአምስተርዳም በተደረገው የሞተር ሾው ላይ ነበር ይህ ተሽከርካሪ ለተከታታይ ሰባ አመታት ሲመረት ቆይቶ እንደ ፈረንጆቹ አቆጣጠር በ2016 የተሽከርካሪው ምርት መቆሙ ይታወሳል የአርት ሴንተር ትራንስፖርቴሽን ዲዛይን ተማሪ የሆነው ኦማን ራህማን ለመጪው ትውልድ በመሬት ላይ ና በማርስ ላይ እንጠቀምባቸዋለን ያላቸውን የትራንስፖርት መገልገያ ዲዛይኖች ትምህርት ቤቱ በሚያዘጋጀው አመታዊ የከፍተኛ ተማሪዎች ስራ የሚቀርብበት ኤግዚቢሽን ላይ አቅርቧል ተማሪው ያቀረባቸው እነዚህ አስደናቂ 12 ጎማ ያላቸው ሶስት የተቀጣጠሉ ተሽከርካሪዎች በማርስ ላይ ለመገልገል ታስበው የተሰሩ መሆናቸውን ተማሪው ተናግሯል ኦማን ረህማን በጄት ፕሮፖርሽን ላቦራቶሪ የኢንተርሺፕ ጊዜውን ማሳለፉ በእነዚህ አይነት ፕሮጀክቶች ላይ ያለውን ፍላጎት ይበልጥ እንደጨመረለት ይናገራል ይህ ተሽከርካሪም ሰዎች ወደፊት ቀዩዋ ፕላኔት ላይ እንደ ልብ በመዘዋወር በማርስ ላይ ያላቸውን እውቀት የበለጠ እንዲጨምሩ የራሱን እገዛ ያደርጋል ብሏል ራህማን ከዚህ በተጨማሪም የ2023 የፎርድ ፋልከን ተሽከርካሪ ሞዴል ዲዛይን ያደረገ ሲሆን ሞዴሉ ግን ገና ለህዝብ አልሆነም ተብሏል አሽከርካሪዎች የፍጥነት ገደቦችን መጣስመተው ባለመቻላቸው እንደ አውሮፓውያን አቆጣጠር በ2022 የፍጥነት ገደቦችን በራሳቸው የሚቆጣጠሩ ተሽከርካሪዎች የግድ ይሆናሉ ተባለ እነዚህ ተሽከርካሪዎች የፍጥነት ገደብን መቆጣጠር የሚችሉት ይህ የፍጥነት ገደብ እንዲቆጣጠር የተገጠመላቸው ሲስተም ከበራ ብቻ ነው ተብሏል በአሁኑ ጊዜ የተወሰኑ ዘመናዊ መኪኖች ይህ የፍጥነት መቆጣጠሪያ ሲስተም ከመኪኖቹ የፊት አካል ላይ ተገጥሞ በካሜራ በመታገዝ በመንገዶች ላይ የተቀመጡትን የፍጥነት ወሰኖች በመመልከት መኪናው የሚጓዝበትን የፍጥነት ወሰን በመንገዱ ላይ በተመለከተው የፍጥነት ወሰን መሰረት ያስተካክላል እነዚህ ተሽከርካሪዎች ከካሜራ በተጨማሪ ከጂፒኤስ የሚያገኙትን መረጃ በመጠቀም ከፊት ለፊታችን ስለሚመጣው መንገድ ቀድመው የፍጥነት ወሰኑን መረጃ ይሰጡናል በተደጋጋሚ የፍጥነት ወሰን ባለማክበር የትራፊክ ቅጣት ከተቀበሉ ተሽከርካሪ ለርሶ ያስፈልጎታል